وندمي اه وجهتي وندمي عز وجهتي أروك آل تروك آل هكذا تروك آل نو سلازي تشكريلم No, I hate the word "aizo." In Amharic, the word "aizo" is behind. There is something behind you, in a sense. Yeah, you hold a chigru star, no? So much yelling in my home, yini bit, man malat no. Man, zira sota yekash. Aizo siti, aizo malat turgumu kajarba yona nagaran dalan me asayo. Ani demo jarba yebat am jana no xabir masgan. Aizo at bayne. Al gavanya. Why ne kida? It's good. بدنب سمين يوم بدنب عايزو إن سين the word عايزو إن أمريك بيتوبيا عايزو مالت شجرة اللي بقى جن عايزو ما إني دمو شجرة اللي بني إخزابير مزجن فتح أبي يه من مصر أفريقيا وسط منور صوب منور نيني you understand me أو كباني عايزوك مالت يا የከፋው ሰው ወይ ደሞ የደበረው ሰው ስለሆነ አይዞሽ አይዞክ አትበኝ እኔ ምንም አልሆንኩም ደስተኛ ነኝ ያለሽ ቴንክ ዩ አሁን ገብሽ አማርኛ አልችልም ይገርታ አማርኛ አልችልም ምትዩ ራስ እኮ አንቺ ዴዚ ሁሉም አውራ አማርኛ አልችልም ምትዩ አማርኛ እኔ አልገባኝም አማርኛ እኮ አማርኛ አልገባኝም ምትዩ በራሱ እኮ በአማርኛ እኮ ነው ምትይኝ በአማርኛ አማርኛ አልገባኝም እያልሽ እንዴት ነው አማርኛ ማይገባሽ ደህና ነኝ እግዚአብሔር ይመስገን ቤተሰቦች እንዴት ናቸው ደህና ናቸው ደህና ናቸው ዴዚ አንድ ጥያቄ ልጠይቅሽ እሺ ቢራቢሮ ኢትዮጵያ የት እንዳለ አውቀያለሁ ቦታው ቢራቢሮ ኢትዮጵያ አው አውቀያለሁ ቦታው ቦሌ አዲሱ በእምነት ስጋ ቤት ቢራቢሮ ኪችን ሚባል ሰፈር አለ እዛ ሰፈር ነው የምትኖሪው አይደለ ቢራቢሮ ኢትዮጵያ አይና አው እሱ ልክ ነሽ ግን ቢራቢሮ ኢትዮጵያ የሚባለው ሰፈር ቢራቢሮ ኪችን ሚባል አለ እዛ ነው አይደለ ነው ቢራቢሮ ኢትዮጵያ عايزه عايزه اتبعني يت اندال اوقوال وتنقوا اودم برابرو ايطاليا نو يني سفر يني سفر سفرش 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 برابرو ኢትዮጵያ ነው እና ሰፈር ደግሞ አውቀዋል እኛ አውቀናል برابرو ኢትዮጵያ ነው አውቀናል ኢትዮጵያ ብቻ ነው የምናውቀው መጀመሪያ አሁን ደግሞ برابرو ኢትዮጵያ ነው አውቀናል ወዲ ገባሽ በቦታ ቴሌቪዥን ያለበት ቦታ እንዳልክም በጣም ነው የምወደው ፕሮግራሙ ምናምን ይያሉ በጣም ነበር የሚጠብቁ ጓክቶ ማለት በቃ አሁን አንድ ከአንድ ወር በኋላ በቅርብ ቲቪ ላይ ይመጣሉ ማክሲማም በቆይ አንድ ወር ነው የምቆየው አይዋው እዛ በቃ በጣም ብዙ ሰው ይወዳል በዛ ላይ እናቶች የተባሉ ሰዎች በቃ ጓጉተው ነው የሚጠብቁክ አዎ አዎ ኡ ፌስቡክ ላይ ማለት ነው እንዳልካቸው ዘነበ የሚላለክ ወደ 400 ሺህ ምናምን ተከታይ ያለው ከ300 ምናምን ሺህ በላይ ነው አክቹሊ 400 ሺህ ይገባል እዛ ላይ ገብተሽ 4-3 ጊዜ ስለ አንቺ ጽፌ ያለውና የጻፍኩት ጽሁፍ ኮንቴንቱ ምንድነው like የኛ ሰው ታቀልሽ ይሄ ደስ አይለውም ሲያምርብሽ አይወድ እንዳልኩሽ እንትን ይወዳል የኔ ቢጣ ይወዳል ካየሽ ውይ ሲያሳዝን ማምሻል ከዛ ደግሞ እኔ አሁን ብለሽ በጣ ብለሽ እኔ እኮ ያው አልፎልኝ ያው ቤተሰቦቼ እናም ስቲ ምን ያንጠባረረዋል በቃ ወርዶሽ እኩል ከሱ ጋር እንድትኖር የሚፈልገው ኢቭን በሱ ድጋፍ ወይም ህዝቡ የሆነ ነገር አድርጎሽ እንኳን ህዝቡ ስልሽ መሬት ላይ ያለውን አይደለም ፌስቡክ ሶሻል ሚዲያ ላይ ያለውን ነው እሺ መሬት ላይ ያለውማ አንቆየ ነው ሶሻል ሚዲያ ላይ ያለውን እኮ ነው ማለት ሶሻል ሚዲያ ላይ ያለውን ልክ አይደለም ገብቶሻል ለምሳሌ አሁን ምን ይላል መሰለሽ አሁን እኔ ይመጡና እንዳልክ ቁም ነገር ስራ እንጂ ምናምን ይሉኛና ቁም ነገር ቪዲዮ ሰርቼ 1000 ላይክ ናፒ ሆቴል በጠበጠ ሲል 500000 ላይክ የእገሌ አርቲስት ቀሌት ሲል 1 ሚሊዮን ቪዲዮ
ከዛስ ቁም ነገር ስራ ይልሻል ቁም ነገር አያይ ሶሻል ሚዲያ ላይ ያለው ነው የሚልሽ በተረፈ ምንም ሲወድሽም የውሸት ነው ሲጣላሽም የውሸት ነው በሶሻል ሚዲያ ታሪክ ውስጥ አንድ ምክር ልምከርሽ በሶሻል ሚዲያ ታሪክ ውስጥ ቋሚ ወዳጅም ቋሚ ጠላትም የለም አሁን የሚጠሉሽ ሰዎችን በአንድ ቪዲዮ ማስደሰት ትችያለሽ ታቀልሽ በአንድ ቪዲዮ ወጥተሽ የሆነ ነገር ሰርተሽ ታያቸው ብሎ ነው የሚኖሩት እና ምን ለማለት ፈልጌ ነው ሚያኖር መድኃኒዓለም ነው እሺ አዎ እግዚአብሔር እንዳስ እኔ አሁን ብድግቤ አሁን የሚናደድብኝ ህዝብ ያው ምናምን ብዬ ብሰራ መቶ ሺህ ላይክ አለው ምናምን ከዛ እንዳልክ ጀግና ብሮ ፕሮፋይል መሱድ የሚባል ህፃን ልጅን እኮ የፖለቲካ ጀግናችን ያለ ህዝብ እኮ ነው መሱድ ምን ያውቃል አሁን ፖለቲካ ያው ባለፈው እሸቱ ላይ ቀርቦ ቤት አይፍረስ ምናምን ስላለ ብቻ ጀግናችን ብሎ ፕሮፋይል ያደረገ ህዝብ እኮ ነው ምን ያውቃል የአንድ ፍሬ ልጅ አሁን የሀገሪቱ ፖለቲካ መች ገብቶት እንዲህ ናቸው እና እንዳሰሚ ለማለት ነው ማንም ቀለብ አይሰፍርም ላንቺ የቤት ኪራይ አይከፍልልሽም ታመሽ አይጠይቅም ብቻ ጥሩ ሰዎች ግን አሉ ይሄ እንዳትረሽ እሺ ጀነራላይዝ መዳረግ ልካለሁ ጥሩ ሰዎች አሉ በጣም ጥሩ ሰዎች በጣም ሶሻል ሚዲያ ላይ ለሞት የደረሰ ሰው ያዳኑ ሰዎች አሉ በጣም ሆስፒታል ተኝቶ ኩላሊቱ ሊያልቅ የነበረ ሰው ኩላሊት ተሰጥቷል ችግር ውስጥ የነበረን ቤተሰብ ያዳኑ አሉ መከራ ውስጥ ያለ ቤተሰብን ያዳኑ አሉ በጣም በጣም ደስ የሚሉ ሰዎች አሉ በዛው ልክ ደግሞ ስሙኒ እንትን ሳይል ላስተያየት መጣሷል እና ማንንም እንዳሰሚ ለማለት ነው ገርማ ሙቶላ ጌምን ጫወት አንዴ እሺ ገርማ ሙቶላ ገርማ ሙቶላ ኦ ገርማ ሙቶላ ኤቭሪባዲ ታፕ ዘ ስክሪን ጋይስ ሌትስ ጎ ኤቭሪባዲ ታፕ ዘ ስክሪን ሁንዱም ትኬሳን ታፕ ታፕ ጎዳ ጋይስ ኤቭሪባዲ ታፕ ሁንዱም ትኬሳ ዋልና ወጅንትርታ ጋይስ ኤቭሪባዲ ታፕ ዘ ቤኪ ቤኪ እኔ መረዳው ልጅ ቲክቶክ ላይ ይረዳኛል ቅጣቱ በስንት ነው እግዚአብሔር ካለ በ4000 እና ከዛ በላይ ነው ኦኬ ለዛ ከሆነ ያው ቤተሰቦቼ ፕሊስ አታሳፍሩኝ ብያስባለሁ እንግዲህ ኤቭሪባዲ ታፕ ዘ ስክሪን ጋይስ ሁልሽ አሁን እንደገባክ ነው ግን አዎ ገና እየገባሁ ሲጀመር አንቺ ነው አክሴፕት ገና ወሬ እንኳን ሳልጀምር ነው አንቺ ነው አክሴፕት አደረኩት ኤቭሪባዲ ታፕ ዘ ስክሪን አንተን ያነሳህ ህዝብ ነው ህዝብ አይደለም እኔን ያነሳኝ መድኃኒዓለም ነው ያነሳኝ ማያ እሺ እኔን ያነሳኝ በሰማይ ያለ የሞተልኝ ኢየሱስ ነው ሰው ሰውን ማንሳት አይችልም መጣልም አይችልም እየለ ተቀላላው ወጥሽ ሊንገርሽ ኤቭሪባዲ ታፕ ዘ ስክሪን ገርማ ሙቶላ ኢትስ ታፕ ስክሪን ፕሊስ ጋይስ አትመጣደ ጎ ጋይስ ለምንድነው ጋይስ ሁላችንም ጋይስ ሌትስ ጎ ሌትስ ጎ ታፕ አልኩ ጋይስ ገርማ ሙቶላ በልጫለሁ እናንተ ቀልዱ እዚህ ተበልጣል በሉ እንዴ ማዴማ ጋይስ ያዴሙ ጋይስ ኤቭሪባዲ ወይኔ ገርማሙ ጋልካ ታችን ያጣ ገርማሙ ተለ ምን ማለት ነው ግን ታቃለህ ጀመር በረምብኝ ሲክስ ራቼ ነው ከኔ ወሰደው ጠርቼ ይችላል ራቼ ከኔ ወስዶ ነው ገርማሙ ተላ ኢዝ ማይ ብራንድ ባይ ዘ ወይ ዱጋራቢ እንዴ አይ ስሉ ሲሰሙ ከሱ ነው ነው ገርማሙ ተላ አንዳንድ ሰው አራት አበባ ጋይስ ጋይስ አንዳንድ ሰው አራት ሰው አራት አበባ ጋይስ ሌትስ ጎ ጋይስ ሌትስ ጎ ያድም ሁለት ሰው ጋይስ ታይም እንጠቀም ሁለት ሰው ፋሚሊ አንቺ ዋንቲያ ቱርጎ ከተንሽ ዋንቲያ ማልጀቹ ዋንቲያ በአማርኛ ማን ጌቱ ምን ማለት ነው ዋንቲያ በአማርኛ ዋንቲያ ማለት የኔ ነገር ማለት ነው ጋይስ ደብሎ ምንም ማለት ዋንቲ ለወንድ ሲሆን ዋንቲያ የራስ ነገር ማለት ነው ዋንቲያ እኔ ዋንቲያ ቱንቲያ ሱንቲያ ጋይ ደብል ነው ኤቭሪቲንግ ኢዝ ደብል ጋይስ ደብል ነው ጋይስ ምንም ማየት ጊፍት በሁለት ነው የሚባዛው
لمن باي فما جايس لمن يا دي منو جايس كر ما متلك ميت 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 فيسكو جايس زفن دي سماش نبر ني او يعني زفن ما سمعت حقوق ليش ني بقى زفن استنى بزو عم تسمعوا ماري تلفزيون لاي بزفن شفركو تيك توك لاي منعبركو كذا ولا እና ደግሞ ስለ ኢየሱስ የሚያወራ ሰው ወይ ኢየሱስን ወይ ዘፈንን መምረጥ አለበት አይደል? ከዛ እዚህ ጋር እንደዚህ አይነት በሁለት ማሊያ መጫወት ኢየሱስ ጋር አይሰራም። ከዛ በቃ ደበረኝ። Everybody tap the screen ገርማም ቶላ everybody መዝሙር ክፈትላ ስለ ኢየሱስ የተዘመረ ምንም ይሁን ክፈች አዎ ክፈች ስለ ኢየሱስ ምንም ያ እንትና የማን እንድክፈትልህ ደስ ያለህ ነገር ይላል እሺ ወይ ደሞ ምን ወይ ደሞ ያቤልም ካጣ አቤል ማኦክ አቤል አቤል ዘማሪ አቤል ካጣተኛው ድንኳን ደና ነኝ ህሊናንም አብጣል ነው ወጣቱ እሷ እንትን ስለምትል ስለምትችል ያው ጋይስ እኔ ከፍታ እኔ ግን በፊት ቆሜ ለምስጋና እሱን ነው ከፍተው? ኖ ኖ ኖ ኖ የአቤልን ካጣተኛው ድንኳን ሚለው እሱም ኔ ለግሌ ከፍቼ ሰማለሁ። ሰው አንቺ ትንሽ ለሶሻል ሚዲያ አዲስ ስለሆንሽ ደሞ እንዳያስበረግጉሽ ድጋሚ እኔ አልሰማቸውማ። ይሬላ እንደውም በኔ ምርጥ አንድ አንድ ልክፈት ደስ የሚለኝ ከህይወቴ ጋር እንደምላ ያው ላንቺ ቢሮ እንጂ እኔ ማንንም አልሰማም እኔ ቅንጣት አለው ማልሰማው እንዳደነግጭልኝ